ወልድ መንፈስ ቅዱስ አሐዱ አምላክ አቤቱ የሰላም የክብር ባለቤት አምላካችን አገልግሎታችሁ ሁሉ መቻልነቱ ይቀበልልን የቸርነቱ ሥራ ይስራልን ቤተክርስቲያናችን ሀገራችን ሰላም እንዲያደርግልን ከተለያየ ፈተና በቸርነቱ እንዲጠብቀን ከጻድቁ አባታችን ቅዱስ ያሬድ ከሌሎቹም ቅዱሳን ረድኤት በረከት እንዲካፈለን አባታችን ሆይ ብለን እንጸልያለን። አምላከ ቅዱሳን መድኃኒዓለም አምላካችን ጉባኤያችንን ይባርክልን ይመስልን። መግለጫውን ለሁላችንም እንዲሆንን ብለን የአቢ ኮሚቴው የደባሪ ቅዱስ ያሬድ ኮሚቴ አባል የሆኑትና የማብሳን የብሮድካስት ቦርድ አባል የሆኑት ጋዜጠኛ ጥበቡ መግለጫውን እንዲያነቡት አድርገን ብፁዓን አባቶቻችን እንድትባረኩ እንድትቀድሱና መመሪያችሁን እንድትሰጡ ነው ያሰብነው። አክብራችሁን ስለተገኛችሁ እግዚአብሔር ያክብርልን ለማለት ነው። ጋዜጠኛ ጥበቡ ብፁዕ አቡነ እስጢፋኖስ የጅማ የየም ሰሜን ጎንደር አህጉረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ጴጥሮስ የኒውዮርክ እና አካባቢው ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዕ አቡነ ኤልሳ የምስራቅ ወለጋ ሀገረ ስብከት ሊቀ ጳጳስ፣ የተከበራችሁ የሚዲያ ባለሙያዎች፣ ይህ በዛሬው ዕለት የሚሰጠው መግለጫ ብፁዕ አባታችን አቡነ እስጢፋኖስ የጅማ የየምና የሰሜን ጎንደር አህጉረ ስብከት ሊቀጳጳስና የቅዱስ ሲኖዶስ አባል መልካም ፈቃድና መሪነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰሜን ጎንደር ሀገረ ስብከት የደብረሃዊ ቅዱስ ያሬድ አንድነት ገዳም ሕንፃ አሰሪ ኮሚቴና በማኅበረ ቅዱሳን አስተባባሪነት ጥቅምት 11 ቀን 2016 ዓ.ም ስምህ ከሕያው ቅዱስ ያሬድ በሚል መሪ ቃል በሚሊኒየም አዳራሽ የሚደረግ ልዩ ጉባኤን በተመለከተ የሚሰጥ ጋዜጣዊ መግለጫ ነው። እንደሚታወቀው ኢትዮጵያዊው ቅዱስ ያሬድ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብቻ ሳይሆን ለሀገራችን ኢትዮጵያም ባለውለታና ታላቅ አስተዋጽኦ ያበረከተ ቅዱስ አባት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባለውለታ ቅዱስ ያሬድ መምህር ወሐዋርያ መጻሕፍትን በጣዕመ ዜማ የደረሰ መዝሙረ ዳዊትን ጨምሮ ሌሎችንም ቅዱሳት መጻሕፍትን በዜማው ያመሰጠረ ታላቅ ኢትዮጵያዊ ሊቅ ነው። ቅዱስ ያሬድ የደረሳቸው መጻሕፍትና የዜማ ድርሰቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ ከመሆናቸው ባሻገር የቅዱስ ያሬድ ጥልቅ ፍልስፍና፣ የተፈጥሮ ሳይንስ፣ የማኅበራዊ ሳይንስ፣ የክዋኔ ጥበብና የሥነ ውበት ንድፈ ሐሳብና የጥበብ መጻሕፍት ናቸው። በዚህም ቤተ ክርስቲያናችን በሰማያዊ ጥበብ ሰማያዊት፣ በምድራዊ ጥበቡ ደግሞ ተፈጥሮንና ማኅበራዊ ሕይወትን አደላድሎ በውብ ድርሰትና ዜማ ሞሽሯታል። የቅዱስ ያሬድ ድርሰቶች
لبيت كريستياني تسطو تروفاتوش كمواناتو باشاگر يهيتيوبيا أرتودوكس توادو بيت كريستيان كليلوش اه تابيات كريستيانات بتلية يراسوا يهونا اغزيابيرن يمتا مسجن ببت سماوي زيماننا درست بمهنو بيت كريستيان كفا درقا تايوالج يكدوس ياريد زيماوش لبيت كريستيان بيتشاسيهون هاگراتشين يهيتيوبيان بعلم سموان كفا درقو كمياستر رو هابتوش مغاكل يميتا كسوناتشو بتج أماريم إنيا إيتوبيا وين بكدوس ياريد درستوش تلك فلسفة النامة سرط اللاي كومن سباوين نتن تمرنال يسنى لبونا الدرجة جتاتشنن أصنتنال ما براوي هيوتن يلت تألت تقباراوي لممداتشنن ياد الرقن ما براوي مدال عدلاتشنن بس انو مسرط اللاي مسرطنال بزي مكنيات كدوس ياريد كامستانيا وسكا سدستانيا وسكا أسرانيا وكفلة زمن يزلق ورق عما زمنن نانيتوان يهنن إثيوبيا بوقتنا بتبب يترار كاكتبت سباوينتن اندك أنونا يتكبلة كبت تالاك يسلتاني زمن تاريكوا هونو تمزقوال كدوس ياريد بكواني تبب بسنوبتنا بفلسفنا زمنو إثيوبيان كف بلاند تتاي أدرقواتان لزيهم زاري هاگراتشن إثيوبيا بيونيسكو بمايدا سسو كرسنت ياسمزق غبچاتشونا يكدس بيتا كريستيان هابت يهونوت يمسكال دمرانا يتمكات باالات يالك الدوس ياريد سراوچ دمكاتاتشون ماسب على مشالو لك الدوس ياريد هاگراوي أستوازو مسكر ناتشو يك الدوس ياريد تاريك የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ታሪክ ነው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ታሪክ ደግሞ የኢትዮጵያ የኛ የኢትዮጵያን ታሪክ ነው። በዚህ ሳቤና የፍልስፍና አስተምሮ የቅዱስ ያሬድን ታሪክና አስተምሮ ጠንቅቆ ማወቅ ጥሩ የኦርቶዶክስ እምነት ተከታይ ከመሆንም በላይ ኢትዮጵያዊ ዜጋ ለመሆን ይጠቅማል። ይሁን እንጂ ቅዱስ ያሬድ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውጪ እንደ ሀገር በተገቢው ደረጃ ያልተነገረለትና ያልተዘመረለት የሚገባውን ክብርና ውቅና ያልተቸረው ታላቅ ሊቅና ቅዱስ ነው። ከምንም በላይ አሁን ባለንበት ነባራዊ ሁኔታ ውስጥ ሆነን ከቅዱስ ያሬድ ትሩፋቶችና ሴቶች ለችግሮቻችን መፍትሄ አድርገን ያልተጠቀምንባቸው የጥበብ ስራዎች መመርመርና መጠቀም ያሁኑ ትውልድ قديتان نهلا في النتي ونبت يتاريك عقاد عميم تفتروان بمهنم يكدوس ياريد مدراوينا سمايو يتبب بكزيابير چرنت بركتنا اتساقاون ستون لزيه يابكان يكدوس ياريدنا يكدسات عباتو چننا لجوچننا يكدوس ياريدن زيما درساتو چننا تروفاتو چن زمن تشاقاري مادرق قدامي تقبارنو بمهنم ኢትዮጵያዊው ቅዱስ ያሬድ ባስተማረበትና በመጨረሻም በተሰወረበት በደብረሃዊ ቅዱስ ያሬድ አንድነት ገዳም ቅዱስ ያሬድና ስራዎቹን የሚዘክሩ ታሪካዊና ለትውልድ ተሻጋሪ ፕሮጀክቶች የሚሰሩበትና የቅዱስ ያሬድ ስራዎች የሚዘከሩበት ስም ከያው ቅዱስ ያሬድ በሚል መሪ ቃል ታላቅ መንፈሳዊ መርሃ ግብር በብዙ አቡነ ስቲፋኖስ መልካም ፈቃድና መሪነት በደብረሃዊ ቅዱስ ያሬድ አንድነት ገዳም ህንጻ ሰሪ ኮሚቴና በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን አስተባባሪነት ጥቅምት 11 ቀን 2016 ዓ.ም ምረት በአዲስ አበባ ከተማ በሚሊኒየም አዳራሽ ይከናወናል። በመሆኑም ይህ ታሪካዊና የቤተ ክርስቲያን ልሳን የሆነው ቅዱስ ያሬድን የሚዘክረውና ለትውልድ ተሻጋሪ የልማት ፕሮጀክቶች የሚበሰርበት ልዩ መርሃ ግብር በብፁዓን አበው ሊቀ ጳጳሳት ገዳማውያንና በቅዱስ ያሬድ ልጆች ሊቃውንት ቤተ ክርስቲያን የሚመራ የጸሎት የትምህርት የቅዱስ ያሬድን ስራዎች የሚዘክሩ
ليو ليو مرها قبراتن يا كاتتا لدبرهاوي قدوس ياريد قدام يميول ليو يقبيا السباسب مرها قبر يكناوانال بمونم قدوس ياريد يهولو بهولوم بوتا يلا يهيتوبيان هابت الناكورات بمونو يهيتوبيان أرتودوكس توادو بيتا كريستيان أمان يوچنا يقدوس ياريد لجوچ يقدوس ياريد وداجوچنا يترفاتو تساتا فيوچ مرها قبرون بماستاوك لمرها قبرو مقبيع يتزقاجو تكيتوچن بمقزات بلتو بمقينيت بهاقروستنا بوچ عقر يمتقينيونا ببوتاركتنا بهونيتاوچ على ممچاچت مكنيات بزي تالاك انا تاريكاوي مرها قبرلاي مقينيت يماتشلو يقدس بيتا كريستيان لجوچنا يقدوس ياريد وداجوچ بالاچو بتبوتا بمهون مرها قبرون بمكتاتلنا أسفل لاجيون دقاف بمادرك كقدوس ياريد بركت تساتا في بمون يزيه تاريكاوي مرها قبر أكال ديونو بدبرهاوي قدوس ياريد عندنت قدامنا بقدوس ياريد سم تري ناقربالن رديتا اكزيابير عي اللين ناسي أسرازدين كان ولتشي أسرا مستامتمرت أدي سببا إثيوبيا اكزيابير إثيوبيا نازغو تشاني مارك አባቶ ቻችን ያው በተለያየ ጊዜ ሪፖርት እንደደረግነው አሁን አጠቃላይ ያለው በኢትዮጵያ የአርክቴክት ማህበር ለአንድ አመት የፈጀ አከባቢው ላይ በ6.4 ካሬ ላይ የሚያርፍ ትልቅ የቅዱስ ያሬድ ሁሉንም ያካተተ ኮምፓውንድ ድሮነ ለጥናትና ምርምር ለአብነት ምክንያቶችን ያካተተ በሙሉ ዘመናዊ ሆነ ለአንድ አመት የፈጀ ኢትዮጵያ ውስጥ የተደረገ የአርክቴክት ማህበሩ ኢትዮጵያ የሚመራው ውድድር ተደርጎ ሙሉ በሙሉ ያ ውድድር አልቆ ዲዛይኑ ጸድቆ በጫጭ ላይ አለ ያ ሚሰራ በተጨማሪም በቅርቡ በዚህ አቢ ኮሚቴ ብዙ ለፋትና በቅዱስ ያሬድ በፍጹም አማላጅነት አከባቢ ላይ ያለው መመናን ባደረጉ ድጋፍ መሰረት ከ6.7 ካሬ ሄክታር በላይ መሬት ሙሉ በሙሉ ለቅዱስ ያሬድ የኛ ፕሮጀክት የሚተገበርበት መሬት ተሰጥቷል። በዛ ደረጃ ሌላው ከ3 አመት 4 አመት በፊት በማውሳን የደብራዊ ቅዱስ ያሬድ እንደዳን ደባርክ ላይ ለማገዝ ብለን ከበሊዝ አሸንፈን በገዳም ስም ባገኘነው 2000 ካሬ ሜትር ከተማ ውስጥ ወደ 125 ሚሊዮን ብር የሚፈጅ የገቢ ማስገኛ ትልቅ ፕሮጀክት ተቀርጾ አሁን መሰረተ ድንጋይ ተሰርቶ ይሄንን ክረምት ሙሉ በሙሉ እንሰራለን ያልናቸው ስራዎች በዚህ በጦርነት ምክንያት ሳይከናወን ቀርቶ አሁንኛ ከመስከረም አንድ ጀምሮ እኛም እንጀምራለን። እነዚህ እንግዲህ የጋራ ፕሮጀክቶች ለማስፈጸም ነው ይሄንን የጋራ ማራገብ ያሰብነው። በጣም ብዙ ስራዎች ተሰርተዋል። በተለይ ባቢ ኮሚቴው የቅዱስ ያሬድ የነበረው ነባሩን ቤተ መቅደስ ቤተክርስቲያን በህንፃ ለመቀየር ብዙ ደረጃዎች ተይዶ እግዚአብሔር ፈቅዶ አሁን ቆርቆሮ ለብሶ ወደ መጠናቀቅ ላይ ደርሷል። ረጅም አመት የቆየ የእንትን ነበረ ቤተክርስቲያን ነበረ ዞን አባቶች ተቆጣላችሁ ያንን ብዙ እንግዲህ ለፋቱ መናገር አልፈልግም ግን በዚህ የግንባታ ጊዜና የግንባታ አቃዎች ውድነትና ጊዜና አከባቢ ላይ ትራንስፖርት ከማጣት የተነሳ ብዙ ነገሮች ችግሮች ቢኖሩ በቅዱስ ያሬድ አማላጅነት በእናንተ ጸሎት ብዙ ስራዎች አቢ ኮሚቴው እየሰራ ይገኛል። ይሄን እንግዲህ የበለጠ ነገር አድርገን እግዚአብሔር ቢፈቅድ እናስበው እንዳክሱም ጽዮን እንደ ቅዱስ ላሊበላ እና እንደ ግሸን ማርያም በየአመቱ ሊጎበኝ የሚችል በአለም በኢትዮጵያ ቤተክርስቲያን ደረጃ የቅዱስ ያሬድ በዓል ረብት አሁን ዞን አባቶቻችን በመግለጫ ላይ ለመመናንም ለማንም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንና ቅዱስ ያሬድ ወዳጅና የኢትዮጵያ ወዳጅ ለሆነ አካል በሙሉ መልእክታችሁን እንድታስተላልፉልን በእግዚአብሔር ስም እንጠይቃለን።
من دفیت ولن من نگرست به کدوسی هر دانشلم برم یه تسرع به من گذاشت کنم زیر اکبر فسکو سهر املا املا کاتین زیابیر مراتی چرم نه تسلال تلیبیان نامش کنارن سو یک کدوسی هر برکت سلام تاملا جنگت کنی آدرن دوون فکری ونلن بزی می دکم تون هلو بمرات به چرمنات به کتابو میاچو دمام من نمایون باین آشنند نای فکری هنری هستن گندرن نه یه ما اگر سایبر سوکات لیکا با پس نه کدوسی نودو سوال بسو آونه ایلسا یه مسرا کولکا اگر سوکات با پس کدوسی نودو سوال یه تکبراچو یزی یه می دیا یه تصورچی نان دیومی هندومی هنن متسامو ایتو پیانو ترکسانو گنو چاچم بمولو Jadi selepas kedusi hari itu sasa, hazan misamanya, hafrat misamanya, dengan ada kamu manfasoi kurati milongkan mita kali lagi industrinya manfasoi hafrat misamanya industri. Kurat kamar, isamanya, hafrat, ye milon negar sasal, ustia jazana no, Ethiopiawi, then kadus yarid, cegru Ethiopiawi mohonu no arkuit, ye kadus yarid cegru, semun dai nasa, dai kabar. بسرع لك بوك أتلك بمنفس عينة لك بس نملكوت ديك النة لك بس نتصوف عاكنة لك بمنفس عي عباتنة لك بس نتصوف راجك النة لك بقدسات مسعيفت ليك النة لك سمعينا مترن باقنانية يمسكانا معيبل ليك النة لك دا عالم الدايو كأي هون إثيوبيا مهمل من ألبات غريق أي بيهون عندنا بلاطو عندنا سقراطس آهون تتكاشي هون نبر بقول لهم ملك بقدس ياري دي تزرع زرود يتترق قومت يقدسات ما تعرف قدم فلسفة الناس يلوت نبر يمنفس هاي تلكت نامتكت لغزيابيرن النا سون مدرن النا غزيابيرن فتفطرون النا فطرتن يايبت ايتان اتقالاي ان سقراطس ان بلاطو اندزيخ يتقمالو يني علىس ينسو فلسفنا بزو على يهون كن بنتن ساسب غريكاوي بيهون روماوي بيهون آهن یه زی یاسرا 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 ولت تیغ و یسکولاستیسیزم لیک سوچ سوم بیهونو کن عالمین اندی ترگو ملگوت ایشلندانه برا ایسمانیار گن این با ایتوبیای به من مکنیت اندلیل آها و تاچم خلوص متقبرو اسکاندروس ماوکال تچانم یه یاساز زنال بنی سبران دعمون دگنا حفرت منو، به من ناوک آقان قلیلو چند سنگل، به من ناوک آقان قایت هز آفون یاریدن، ترگون یاریدن یه سنامال کوتمر توچ، تاکسن لسنا ل لسوچ عالم اگرواچن لیلا خودو میاسافرو نگرنو، سلزی آهنگین منالواد، یه تولد. یالن تاریک آدیسو، یالن تاریک کسکسو، یه موتن ماننت کفارگو، او منوی لیلو چو فلسفه چ منوی تو پیاوی بهن، ودم میلگت آچا کفندیل، یه نگر یه تولد دادار آلبات ویاسوال، یه تولد اندزی بتوسنه گزی تروارو تو سایهون. بتلكتنا بتقات بما قرط تنكاري بمسرات يعلنن حبت راساتشن متقام يمنشل بتمنقل بينور
ብዙ ነገር ማድረግ ይቻላልና እኔ እንደ ኢትዮጵያ ያለ መንፈሳዊ ህዝብ እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ያለ አማኝ በችግሩ ሆኖ የራሱን ችግር ረስቶ ለእግዚአብሔር ክብር ራሱን የሚሰጥ ህዝብ ያለበት አገር አላየሁም። ሌላው ከተረፈው ነው የሚሰጠው። ኢትዮጵያውያን ግን ለክ እንደዚያችን ለመበለጥቱ ያላቸው ነው የሚሰጡት። አያለሁ በየቦታው ሲሄድ ያላቸውን ርግፍ አርገው ሰጥተው ከሰዓት በኋላ ምን እንደም ምን መብላት እንደሚችል እንኳን የማያውቁ ሰው ሲሰጡ አቃለሁ። ስለዚህ ለገንዘብኛ እነት ነጋገር ከተባለ ችግር ያለ አይመስለኝም። ችግር ያለው የኛ ለህዝብ አቀራረባችን ነገር ስለሆነ አሁን ይሄንን የምትሰሙ ሁሉ እርግጥ ነው ይሄ ጊዜ የችግር ጊዜ ነው። እርግጥ ነው ጦርነት ላይ ነው ያለው። እርግጥ ነው የሰላም ችግር አለ። እርግጥ ነው ግን ይሄ ሁሉ ከእግዚአብሔር በታች ነው። ለእግዚአብሔር ከመናደርገው ከመንፈሳዊ ነገር በታች ነው። ከዘላለማዊ ህይወት በታች ነው። ስለዚህ ዘላለም የምንኖርለት ዘላለማዊ ህይወት ስለሆነ ድረስ ለምንኖርለት ህይወት እንከፍለው ነገር ህይወት ከሆነ ያገኘነው ህይወትን እስከመስዋዕት ድረስ መስጠት የሚችል ፕሮግራም መሆን አለበት በእያምናለሁና እና ይሄንን መታስተላልፉ ሁሉ እመኑበት። በመታስተላልፉት ነገር ልባችሁ ይመነበት። ከሪፖርት በላይ ነው ይሄ። ይሄ በእምነት የምናስተላልፈው ነገር ነው። እምሰጡትም ደግሞ በእምነት ስትሰጡ ብቻ ነው። ይነስም ይብዛም በእምነት ስትሰጡ የሰጣችሁ ስጦታ ያ በረከት ይሆንላችኋል። ለስራውም በረከት ነው፣ ለምድሪቱም በረከት ነው፣ ለእናንተም በረከት ነው። ስለዚህ ይሄ የበረከት ሁኔታ በመስጠት በረከት ማግኘት እናም ደግሞ የቅዱስ ያሬድን ይህን ያህል ዘመን የማይለወጥ ብዙ ማለት ይቻላል ይህን ያህል ዘመን የማይለወጥ ቀጥ ያለ የቤተክርስቲያን አምልኮ እንዲያውም ቤተክርስቲያናችን እና ምድራችን የመሪነት ሚናን ከኛ አገልግሎት ቢማር እላለሁ። ቅዳሴ ብትገቡ ሁሉም የራሱ ቦታ አለው። የያሬድ ዜማ ብትሄዱ ሁሉም የራሱ አንዱ በአንዱ ላይ አይቀላቀልም። እና መሪነት ይሄ ሊደርሺፕ የሚለውን ነገር ከኛ የአምልኮ ስርዓት እንኳን መማር የምንችልበት መንገድ ነው ብዬ አስባለሁ። እና እንግዲህ ብፁዕ አባታችን ጸሎቶት ይርዳ፣ እናንተም ድካማችሁን እግዚአብሔር ይቀበል። በዚህ እንቅስቃሴ ላይ የማያልፍ ትውልድ ምነው ኢትዮጵያዊ በሆንኩ ብለው የነ ፕላቶ ልጆች የሚቀኑበት መንገድ እንዲሆን። አሁን እኔ ዛሬ ኢትዮጵያዊ መሆኑ ችግሩ ነው ብዬ ነበር። እንደገና ይሄ ተገልብጦ ውይ ኢትዮጵያዊ መሆን ለካ እንደዚህ ክብር ነው የሚባልበት ዘመንና ትውልድ እንዲመጣ እመኛለሁ። ለዚህ ደግሞ ይሄ ፕሮግራም ትልቅ ነው እላለሁ። አሐዱ አምላክ አሜን። ብፁዕ አባታችን አቡነ እስጢፋኖስ የጅማና የየመን የደቡብ ጎንደር ሊቀ ጳጳስ የቅዱስ ሲኖዶስ አባል ቅዱስ አባታችን ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኔትወርክ ዋና ሊቀ ጳጳስ በዚህ ያላችሁ ሁላችሁም ስለነበረን ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ስለ ቅዱስ ያሬድ ቅድስና ስለ ቅዱስ ያሬድ ድርሰት በዚህ በደቂቃ ተናግረን አንጨርሰውም። ቅዱስ ያሬድ በሁሉ ዓለም ይያምናለሁ። የቅዱስ ያሬድ አገልግሎት፣ የቅዱስ ያሬድ ዜማ፣ የቅዱስ ያሬድ ድርሰት በሁሉ አለ። በመስራቁም ብትሄዱ ቅዱስ ያሬድ እናገኛለን። በምዕራብ ብትሄዱ ብንሄድ የቅዱስ ያሬድን ድርሰት እናገኛለን። በሰሜን ብንሄድ እንደዚሁ፣ በደቡብ ብንሄድ የቅዱስ ያሬድን ድርሰት ዜማ እናገኛለን። እና ቅዱስ ያሬድ በሁሉ አለ ብያምናለሁ። በውጭም ብንሄድ ይሄ ነው የዜማ ነው የሚዜማው። እኔ ቅዱስ ያሬድ እስካሁን ድረስ በእውነት እንደው ይሄ ፕሮጀክት በእውነት አስባችሁበት አቅዳችሁበት ብዙ ደክማችሁበት እዚያ ደርሳችኋል። እንደኔ ግን እንድቆየን ብዬ አስባለሁ። ቆይተናል። ስለ ቅዱስ ያሬድ በደንብ እንደው ለመናገር ለመመስከር በሁሉ እንደው በሰሜን ጎንደር ብቻ ሳይሆን በሁሉ የቅዱስ ያሬድ ገዳሙ የቅዱስ ያሬድ አብያተ ክርስቲያናቱ በበለጠ እንደ መስፋት አለበት ብዬ ነው የማምነው። እና በምስራቁም በምዕራቡም በደቡብም ብንሄድ ቅዱስ ያሬድ የሚገልጽ ሰፊ ፕሮጀክት ያስፈልጋል ብዬ ነው የማምነው። እና አሁንም ባይመሸብንም አልመሸም፣ ብዙ መሄድ ይቻላል። ብዙ ስለ ቅዱስ ያሬድ ድርሰት፣ ስለ ቅዱስ ያሬድ ዜማ፣ ስለ ቅዱስ ያሬድ ቅድስና፣
سلا كدوس يارد تغادلو اندو بدن لوريفيتوم بدن مغلص يشلال بيامنا لوننا اني كدوس يارد بهولو سنل اندو بسماين بسماي يكدوس يارد قدسنا نصنا زيماوچ نزي نغروچ هولو بسماين كدوس يارد اناغنيالن ملجاو لمناو مسغاناو زيماوچو درساتوچو اني اندو غرملنيا كدوس يارد اندو سندازيمو انزي اندو دوكم بتروت گلصاچو አባቶቻችን ሊቃውንት ሲያዜሙት መጽሐፍ ቅዱስ ብሉ ኪዳን አዲስ ኪዳን ጾመ ድጓውን ሲያዜሙት መጽሐፍ ቅዱሳዊ ከየትም ያልመጣ ወነተኛ መስረትን ተጠበቀ እንደው ሰለስቱ ክስተቱ መስተጋብኡ አርባዕቱ ሁሉ እነዚህ ነገሮች ሲናዜሙ እንዲ በትክክል የመንፈስ ቅዱስ እንደው ምርጫና የመንፈስ ቅዱስ አሰራር እንደሆነ ነው የምረዳውና እነዚህ ሁሉ እንደው ትውልድ ሁሉ ሊያውቁ የሚገባ በእያምናለ ሰው ሁሉ ሊያውቁ የሚገባ በአድለም በኢትዮጵያውያን ብቻ ሳይሆን በሁሉ ቦታ እንደው በአከውካ ኢትዮጵያ ውስጥ በየሆኑት ትውልድ ሁሉ ቅዱስ ያሬድን ማወቅ አለበት። ቅዱስ ያሬድን ያላወቀ ሰው ማዘም አይችልም። ቅዱስ ያሬድን ያላወቀ ሰው እንደው በሁሉ ቅዱስ ያሬድን ያልተረዳ ሰው እንደው ዜማውን ላዜማው ቢለው እንደው ያለው ድጓውን ጾመ ድጓውን ከስተቱን ምራፉን እነዚህ ዝማሬ ማሴቱን እነዚህ ነገሮች ሁሉ ቅዱስ ያሬድ ናቸውና ቅዱስ ያሬድ እንደው አሁን በተያዘው ፕሮጀክት ወቻም ሳይሆን በሁሉ እንደው በሁሉ ቦታ የምናስፋፋበት ወሬታ መሆን ያለበት በእያምናለሁኝ እንደው በእውነት እናንተም ይሄንን ፕሮጀክት ለማንቀሳቀስ አብይ ኮሚቴ ሆናችሁ ንዑስ ኮሚቴ ሆናችሁ በዚህ ለክ እየሰራችሁ አላችሁላችሁ ለተመሰገነ ገባቸዋል እንደ ከሁሉ ብዙ አባታችን አቦነ ስቲፋኖስ እንግዲህ በጅማ እንደምታውቋቸው የልማት አርበኛ ናቸውና ዋጋ የሚከፍሉ ለቤተክርስቲያናቸው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሰፊ ዘመናት ረጅም ዘመናትን ያገለገሉ አሁን ደግሞ እግዚአብሔር ጤናውን እድሜውን ሰጥቶ ደፋቀና ያሉ ቅዱስ ያሬድን በአናስተዋወቅም ይያሉ ነው አሁን ይሄ ምንድነው ቁጭቷል ማለት ነው ውስጣቸው የተነሳሳ አለ መንፈስ ቅዱስ አነሳስቷቸው መቼም እግዚአብሔር መንፈስ ቅዱስ ያላነሳሳው ሰው ይሄን ብቻ ፕሮጀክት መደገፍ ማቀድ ማሰብ አይችልምና የመንፈስ ቅዱስ ምርጫ የመንፈስ ቅዱስ ድጋፍ ሐሳብ ነውና ብዙ አባታችን አቡነ ስቲፋኖስም በእውነት እስካሁን ደከመን ስለቸን ሳይሉ እንዲሁ በሁሉም በጅማም እስካሁን ድረስ ያገለገሉት አገልግሎት ትልቅ ነገር ነው አሁንም ደግሞ ሰፊ ነገር እንጠብቃለን ይያምናለሁ በዚህ ያላችሁላችሁም እጅግና መሰግናለሁ ይሄን ፕሮግራም በእውነት በገንዘብ በሐሳብ በእቅድ ጊዜያችሁን መስዋዕት አድርጋችሁ ያገለግላችሁ አላችሁ እኛም እንዲሁ እንደናንተ እንድናገለግል ይሄን አጀንዳ ይሄንን ፕሮጀክት እንድንደግፍ እንድናግዝ አምላክ ቅዱሳን እግዚአብሔር ይርዳን የቅዱስ ያሬድ በረከት መልጃ በእውላችን ላይ ደረብን እኔ ብቻ ጋር አሰግናለሁ ብዙ አባታችን ብዙ አባቶቼ በረከታችሁ ደረብኝ አመሰግናለሁ ብዙዋን ሊቃነ ጳጳሳት ይህን መራ ግብር በማዘጋጀት እየደከማችሁ ያላችሁ ኮሚቴዎች እንዲሁም የሚዲያ አባላት በአጠቃላይ ቅዱስ ያሬድን በተመለከተ ትንሽ ነገር እንድናገር እንዲፈቀድልኝ በታላቅ ትህትና ጠይቃለሁኝ የኢትዮጵያ ቤተክርስቲያን እንግዲህ ከ6ኛ መቶ ክፍለ ዘመን ጀምሮ እስካሁን ድረስ የምታዜሙ ዜማ የምትናገሩ ዕቀት አንደበቷ ቅዱስ ያሬድ ጻድቁና ሊቁ ብለን የምንጠራው ቅዱስ ያሬድ ነው በሁለት ከፍለን እንመለከታለን ይሄንን የመጀመሪያው የቅዱስ ያሬድ ህይወቱን በተመለከተ ሲሆን ሁለተኛ የቅዱስ ያሬድ ስራዎች ናቸው በ5ኛ መቶ ክፍለ ዘመን ወይም በ505 የተወለደው ቅዱስ ያሬድ እድሜው ለትምህርት ሲደርስ ፊደል ለመቁጠር ወይም ደግሞ ትምህርት ለመማር ከሄደ በኋላ በወቅቱ እየተማረ ያለው ትምህርት በወቅቱ ገብቶ ስላልነበረ ከተመለሰ በኋላ እንደገና በአንዲት ለማካኝነት እግዚአብሔር መንገዱን አሳይቶት ለትምህርት ተመልሶ ሄዶ መምህሩ ጌዶን ዘንድ ትምህርቱን ከቀጠለ በኋላ እግዚአብሔር መንፈስ ቅዱስ አግዞት ዜማዎችን አዘጋጅቶ ምልክቶችን አዘጋጅቶ ዕውቀቱን ወደ መሬት አውርዶ ከመላእክት ዓለም የሰማውን ዜማ በቤተ ክርስቲያን ካሰማ በኋላ ጻድቁ ቅዱስ ያሬድ አቡነ ንጉሱ ገብረ መስቀል ሲያዜም ተመስጠው እሱም ተመስጦ ነበርና በኋላ ላይ ከተመስጧቸው ሲነቁ ግሩን በያዙት
مركز اندو غوتا عوك دمون فسوان برنا نغوسو من دو يكرتا من لا درقله دمون سلاف السسك اندو من قال لقبال له متفلقو نگر تا يكاين يالو تسو ما يسكاون درس بي فكستيان ناقل جي يالوين كازي والي مفلقو كريواتين بمننا ببتو ناما سالفنو سلزي فكادو لين ليهيد بلو تا يكاچو ساچو من نغوسو مفكادو لت ዱሲያሪድ ከዛ በኋላ ተነስተው አሁን በስሙ የሚጠራው ወደ ሰሜን ተራሮች ወይም ደብራዊ ደሚባለው ስፍራ ሄዶ ቀሪ ህይወቱን ምድርን እስኪሰናበት ወይም ምድራዊ ህይወቱን እስኪሰናበት ድረስ ቆይቶ በግንቦት 11 በ571 ዓመተ ምህረት ተለይቷል ማለት ነው። እንግዲህ ይሄ ቅዱሲያሪድ ህይወቱን በተመለከተ ሲሆን ስራዎቹን سنመለከት እንግዲህ ቅዱሲያሪድ ስራዎች የጽሁፍም የዜማም ስራዎች ናቸው። የጽሁፍ ስራዎቹ አምስት ናቸው። ድጓ ጾመ ድጓ ዝማሬ መዋሲትና ምዕራፍ ሲባሉ ቤተክርስቲያኑስ በደስታ በሐዘን በክርስትና በቅዳሴ በወዳሴ በቅኔ ማለት የሚነሱ ናቸው። እነዚህ መጽሐፍት ማለት ነው። መጽሐፍቶቹ አንደኛና ሁለተኛ ምንጭ አላቸው። የመጀመሪያ ምንጭ የሚባሉት ብሉይ ኪዳንና አዲስ ኪዳን ነው፣ መጽሐፍ ቅዱስ ነው። ሁለተኛ ምንጭ የሚባሉት ደግሞ መጽሐፍቶቹ የሊቃውንት መጽሐፍት ናቸው። መጽሐፍተ መነኮሳት አለ፣ ሃይማኖተ አበው አለ፣ ሌሎች መጽሐፍቶች አሉ። ቅዱስ ያሬድ በብሉይ ኪዳን ያሉትን በከመይቢ ሙሴ በከመይቢ ዳዊት ይያለ እገሊ እንዳለ ብሎ አቀርባል። በአዲስ ኪዳን ደግሞ ከመዳኒታችን ከኢየሱስ ክርስቶስ ጋር ከሐዋርያት ጋር እንደነበረ ያደረገ ያዜማቸው ዜማዎች አሉ ማለት ነው። ቅዱስ ያሬድና ዜማዎቹ ሶስት አይነት ናቸው። ግዕዝ፣ እዝልና አራራ ይባላሉ። ቅዱስ ያሬድ ዜማዎች ቤተክርስቲያን ከዚህ ውጪ የምታዜሙ ዜማ ይላትም ዜማዎቹም ከሶስቱ ያወጡም ከግዕዝ፣ እዝልና አራራ ይገኛሉ። ካብ ወልድ መወለዱ መንፈስ ቅዱስ መስረጹን ያሳየናል ማለት ነው። እንግዲህና እነዚህ በጾምም በፍስክም የሚባሉ ዜማዎች ናቸው። ድርሰቶቹ ምልክቶች አሏቸው። የቅዱስ ያሬድ 8 ናቸው። ያላ ሊቃውንት 2 ጨምረው 10 አድርገውታል። እንግዲህ ድፋት ይባላል። የመጀመሪያው ምልክት ክርስቶስ ከሰማይ መወረዱን ከድንግል ማርያም መወለዱን የሚያሳየ ነው። ሁለተኛ ሂደት ይባላል። በእግሩ ተመላልሶ ማስተማሩን ያሳያል። ሶስተኛ ቅንአት ነው። ክፎች በቅንአት አሳያስልፎ እንደሰጡት የሚያስረዳ ነው። አራተኛው ይዘት ይባላል። በይሁዳ መሪነት ጌታችን መያዙን የሚያሳየ ነው። አምስተኛው ቁርጥ ይባላል። ዓለምን ለማዳን ያደረገውን ቁርጥ ውሳኔ ያሳያል። ስድስተኛው ጭረት ነው። ሲገረፍ ሰውነቱ ላይ ወጣውን ያሳያል። ሰባተኛው ርክርክ ነው። ደሙ መንጠባጠቡን ያሳያል። ስምንተኛው ደረት ነው። ስራውን ፈጽሞ ማረጉን ያሳያል። የኋላ ሊቃውንት ድርስ በብሉይ ኪዳን የተነገረው ትንቢት መድረሱን ያሳያሉ። አንብር ደግሞ ጉዳዩን አከናውኖ ወይም የገባውን ቃል ፈጽሞ ባብቀኝ መቀመጡን ያሳያሉ ማለት ነው። እንግዲህና ቅዱስ ያሬድ እነዚህም ዜማዎች በመልክት አድርጎ መጽሐፍቶቹን አዘጋጅቶ የኢትዮጵያ ቤተክርስቲያንን አስተዋውቋል ማለት ነው። ስለዚህ ቅዱስ ያሬድ በቤተክርስቲያናችን እንግዲህ ስራዎቹን ስናነሳ ለቤተክርስቲያን ብቻ ሳይሆን ለሀገርም ለዓለምም አብርክቷል ማለት እንችላለን። ስነ ምግባርንና ቅድስናን፣ ሰላምን፣ በጎነትን፣ ምህረትን፣ ይቅርታን የማያነሱ የቅዱስ ያሬድ ዜማዎች ይሉ። ስለዚህ ቅዱስ ያሬድን እንግዲህ እንደ አንድ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ብቻ ሳይሆን ምግባርን እንደሚፈልግ አንድ ሰው፣ ሀገርን እንደሚወድ አንድ ሰው፣ በዓለም እንደሚኖር አንድ ሰው፣ ከሞት በኋላ ህይወት አለ እንደሚል አንድ ሰው ታሪኩን፣ ስነ ጽሁፉን፣ ዜማዎቹን ማጥናት አስፈላጊ መሆኑን እንመለከታለን ማለት ነው። ስለዚህ ቀጣይ የምንሰራቸው ብዙ ስራዎች በመኖራቸው እንግዲህ በእውቀት የምትደግፉ በገንዘብ የምትደግፉ ትምህርትም የምታጠኑ ሰዎች ቅዱስ ያሬድ ላይ ብታጠኑ ከፍተኛ እውቀትና ጥልቅ መንፈሳዊነት ታገኛላችሁ ብለን እናምናለን። እንግዲህ ብፁዓን ሊቃነ ጳጳሳት የጎደለውን ሞልተው የተጣመመውን አቃንተው ቡራኪያቸውን ይሰጡናል፣ ቃለ ምዕዳን ያሰሙናል ብለን እንጠብቃለን። እግዚአብሔር ስሙ የተመሰገነ ይሁን። የቅዱስ ያሬድ ረድኤት በረከት አይለየን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለዚሁ በታላቁ ጻድቅ ቅዱስ ያሬድ ስም አገልግሎት እየሰጣችሁ ያላችሁት የቤተ ክርስቲያን ልጆች ጸጋውን በረከቱን ያድላችሁ። ከቅዱስ ያሬድ በረከት ለሁላችንንም ይክፈለን። እንግዲህ ቅዱስ ያሬድ ቅድም ብፁዕ አቡነ ጴጥሮስም ጠቅሰውታል። ይህን ያህል አገልግሎት የሰጠ ታላቁ ጻድቅ ቅዱስ ያሬድ ባይገኝ ኑሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ደወል ደውላ ቤተ ክርስቲያን ከፍታ ምን ትል እንደነበረ ምን ማለት ትችል እንደነበር በጣም የሚያሳስብ ነው። ወደኋላ ሲታሰብ ሁለንተናዋም ቤተክርስቲያናችን ቅዱስ ያሬድ ነች። ቅዱስ ያሬድ ነው። ቅዱስ ያሬድ ባህታዊ ነው። ቅዱስ ያሬድ መናኝ ነው።
ቅዱስ ያሬድ ካህን ነው ቅዱስ ያሬድ ሐዋርያ ነው እስካሁን ድረስ በሀገራችን ታላላቅ ገዳማት በእጁ የጻፋቸው ዝማሬው ድጓው መጻሕፍቱ የሚጎበኙ የሚገኙ ናቸው እስካሁን ይታያል ስለዚህ እኔ አሁን ማለት የምፈልገው የቅዱስ ያሬድን ታሪክ በታሪክ ደረጃ በተለይም የቤተ ክርስቲያናችን ሊቃውንት ሁሉም ያውቁታል ሌላው ምእመኑም ይገነዘባል ብዬ አስባለሁ ግን ይሄ ጻድቅ በዚሁ ከሆነ የምንገልጸው ታላቅ አባት ለዛ የሚመጥን አገልግሎት እንድንሰጥ ነው ቤተ ክርስቲያን እንድንሰራ ነው ከአዲስ አበባ ሀገረ ስብከት ጀምሮ እስከ አዲስ አበባ አድባራት ያሉ ገዳማት ተባብረው የተሻለ ነገር ገቢ ተገኝቶ ቤተ ክርስቲያኑም እንዲጀመር ማህበሩ የጀመረው ህንፃም ተገንብቶ ለገዳሙ አገልግሎት እንዲውል አጀንዳዎቹ ሁለት መሆናቸው ነው እንጂ ለአንድ ዓላማ ነው አጀንዳው ሁሉም ለቅዱስ ያሬድ ነው ለቅዱስ ያሬድ ከሚለመነው ተካፍለን ወደ ሌላ እናውል አይደለም እየተባለ ያለው ሁሉም ለቅዱስ ያሬድ ነው ህንፃውም እንዲገነባ በቅዱስ ያሬድ ገዳም ባይገርማችሁ ታላላቅ መምህራን ቅዱስ ያሬድን የመሰሉ ብዙ ሊቃውንት የቅዱስ ያሬድን ዜማ ጣዕመ ዜማ ምግብ አድርገው ምግበ ስጋ ምግበ ነፍስ አድርገው ጉባኤ ዘርግተው እያስተማሩ ያሉ ሊቃውንት በብዛት ነው በሀገራችን ያሉት ነገር ግን በዚህ ታላቅ ገዳም ቅዱስ ያሬድ ባለቤቱ ሌላ ቦታ ተሂዶ ብዙ ሲባልለት ቅዱስ ያሬድ ብዙ የአብነት መምህራን የሉትም ተረስቶ የቆየ ቦታ ነው ምክንያቱ መናኝ ነው እነተም ዓለምን የናቀ ነው ምቹ በሆነ ቦታ አይደለም የተሰወረው ቅዱስ ያሬድ ከዋናው ከተማችን እዚህ ከርዕሰ ከተማችን በብዙ ኪሎ ሜትር የሚርቅ ገዳም ነው ነገር ግን ምእመናን አደራ የምንለውኛ አሁን እዛ ቦታ ሄደንም እንኳን ከያረቀ ቅዱስ ያሬድ በረከት እንቀበላለን ብለን ባናስብም ከቦታው ርቀት ትንሽ ሳንቲም የምንሰጣት ስለ ቅዱስ ያሬድ ብለን በገንዘባ በዚያች በምንሰጣት በረከት የቅዱስ ያሬድን በረከት እንሳተፋለን ማለት ነው ስለዚህ ሁላችንንም በእውነቱ ከሀገረ ስብከቱ ጀምሮ ከአዲስ አበባ ሀገረ ስብከት ማለት የነው እንግዲህ ክፍለ ሀገር ሄደን ትኬታን ሸጥን ትኬት እዚህ ዋናው ከተማው ነው የሚዞረውና በበጎ አይነት አይን ተመልክተው አዲስ አበባ ሀገረ ስብከት አድባራት ገዳማት እንድትተባበሩ አደራ እንላለን ትኬቱ ሽያጭ ተባብራችሁ በመጨረሻው ደግሞ ጥቅምት 11 ቀን የምንላት በጉጉት ነው የምንጠብቃት በዛ ደግሞ ተገኝተን ሁላችንንም በቅዱስ ያሬድ ስም ለፈጣሪያችን ምስጋና አቅርበን ቅዱስ ያሬድም እንደ ክብሩ መጠን እግዚአብሔር አምላክ በሰጠው ክብር መጠን አመስግነን የምስጋናው ተሳታፊዎች እንድንሆን ነው አደራ የምንለው ሁላችሁም ከዚህ ጀምሮ እንዲያው ለዚህ ቅዱስ ያሬድ ለማት ስራ ሐዋርያ መሆን መታደል ነው የበረከት ባለቤት መሆን ነው መታደል ነው በእውነቱ አንድ ትኬት ሁለት ትኬት አንድ ቅጠልን ብሸጥ የግድ የጻድቁ ክብር ያገኛል የጻድቁ የጥዑመ ልሳኑ ያሬድ ክብር ያገኛልና ሁላችንንም ተባብረን በዓሉ በድምቀት እንድንለው ነው በይበልጥ አሁን የተሰወረበት ገዳም ቦታ ምናልባት እዛው ሚሊኒየም በፊልም ይታያል ብዬ አስባለሁ ይቀርጻል ይታያል እናየዋለን ገዳሙ ባንሄድም ተቀርጾ ይመጣልናል እዛ ተገኝተን ቅዱስ ያሬድ ምን እንደሚመስል እናየዋለን የአባቶች የባህታውያን ቦታ ነው እስካሁንም ድረስ በገዳሙ ዋሻ ነው በየዋሻው እዛ ለሱባኤ የመጡ ወገኖቻችን
نبساتشو ودى فتاري هدا زاوزن بلو درقو عطمتشو يبساي فرس يميك جنيو بزوجناتشو بواشاو بيواشاو زوريا إيه تاريك لغيزيو أهون اندامنن بلو تاريكم تتركو تاك أرصو لسفيو هزل بيتايك الدمن دا تبالو اند تالالا قدامات أهوري يو وبنيناتشو اندالنو يميك وبنيو قدامات السوم يميك وبنيو ليواني شلال تنشي مكينا منقد عم السدس كيلومتر نجم توناواك منقد السونم كتستكاك كلا يمي قوبنجي نومي هونو كي ياريد ليلا ماني قوبنجال ياريد بالا ولتا اتشن نو بونو تو ولتا اتشن مزنگات نو لتو واحد وليتا كريستيان بلوم لملا اتوبيا ويان لملا اتوبيا ويان عدلم امنتو تكتايوش لهون امنتو تكتايوش لالهونم ياريد اتوبيا وي اتوبيا وينو اتوبيا ويانو هولي هون هولو لنساتة في الجبال يهون أستوازو باستوازو لنتبابر الجبال بيانا وما سبو بترفا ماهبرونا ماهبر القدسان اليهم هنساكو ميتيو تبابرو يهنن يتكدس علاما ودزي ودميديا ويزولن بممتعتو ببيتا كريستيانا اتشننا بكدوسي عريد السم لا مسجنا اتشوه الدالو زياب هيري باركا اتشوه بسوها باتاتشينم اهون عديس مغناكا كفلها اگر متو بيتاتشو سيگوون او يزاناتشو يمتانو ديه لياريد مغن يالوه بلو متوان باتاتشينم اهون زيه عديس عباد وارات بمين قساق صبت وقت تالاقو قدام مسكاي هزنانين زي درجا كفتن يا درجا يدر سوناتشو اهونم بزي بكدو سياريد سبكتو ودوالا اندايلونو اندي تبابرون نو بزونتو بتشاله متن بتشاله متن ياريد بمسراقو بمعرابو بسمينو بدبوبو ياريد زي ملس نو ايبالم اقسم يولد انجي ياريد قدس ياريد يالغوبنيو يله غوبنيتوتال بملا اثيوبيا مل بملا هاجراچي سلازي بمنفسم انكو ريكوا ياله ود وجه هاجر منكوا انت ياله بتال وجه هاجر راسه ود وجه هاجر اتشنا هاجر تملكت قوات على باثيوبيا هونو ببقات نا هاجراچين لهاجراچين سفي هاجر غلوت يسطنو قدس ياريد ولاتشينم تبابرن يتشاله غبائي انديون كمن غزيم يتشاله غبائي انديون ترت نادرك برغط بهاجراچين اهون كلم نغر شجر الله بزو وطاورد አለ ግን ወጣውረዱን አልፈን ነው የእግዚአብሔር መንግስት ምን ገባው ያለ ወጣውረድ የእግዚአብሔር መንግስት አትገኝም የወጣውረዱ ችግሩ ሁሉ አልፈን ታግሰን ነው የእግዚአብሔር መንግስት ምናገኘውና የምንሰማው ችግር ሁሉም በቸርነቱ አምላከ ቅዱስ ያሬድ ያስወግድልን እናንተም አገልግሎታችሁ በቸርነቱ ይቀበልልን በየቤታችሁ ጻድቁ ተገኝቶ ይባርክልን ይቀድስልን እግዚአብሔር ይባርካችሁ ስለነበረን ጊዜ ሁሉ ያምላካችን የእግዚአብሔር ስሙ ለዘላለም የተመሰገነ ይሁን አሜን በዚህ ፕሮግራም አብይ ኮሚቴ ሆነው ኦስ ኮሚቴ ሆነው በገንዘባቸው በአፍታቸው በውቀታቸው ይምራዱ አባቶቻችን እናቶቻችን ወንድሞቻችን እህቶቻችን አምላካችን እግዚአብሔር በረከተ ሥጋን በረከተ ነፍስን ያድልልን ጌታችን በበረከት ይሙላላችሁ ህይወታችሁን ልጆቻችሁን ስራችሁን ሁሉ ይባርክላችሁ ፍጻሜያችሁን ያሳምርላችሁ እንዲሁ ለደከማችሁ የጻድቁ የቅዱስ ያሬድ በረከት በሁላችን ላይ ደረብን የጻድቁ የቅዱስ ያሬድ በረከት በሁላችን ላይ ደረብን አባታችንን ብፁዓነ እስጢፋኖስን ሰላምና እግዚአብሔር ጤናውን ሰጥቶ ረጅም እድሜ ከጤና ጋር ያድልልን እንዲሁ የተጀመረው ፕሮጀክት አይተው አመስግነው ማርቀው ሌላውም ስራ እንዲሰሩልን አምላካችን እግዚአብሔር ፈቃዱ ይሁንልን በረከቱን ያድልልን ማርቱን እንደባረከ ተረፎንም ባርኮ ቅድሶ በሰላም ጤና ያስመሸን አገራችን ኢትዮጵያን ህዝባችንን ተዋዶ ሃይማኖታችንን አምላካችን እግዚአብሔር ጠብቅልን የድንግል ማርያም በረከት የቅዱሳን ሁሉ ምልጃ የቅዱስ ያሬድ በረከት በሁላችን ላይ ይደርብን አባታችን ሆይ ብለን እንጸልይ ሰማያዊ ተመስገን ዘይቀደስ መንግስትህ ትምጣ
بأنت أجزتنا ماريا مارنا كريستوس يجزاير شرنا يدنقل مال الجنة يصعدك ويكدوس يارير بركة مرجع بولا تلايد رب بمسف بمنعجر بمسرات المسرحات يا يجزاير فتاع يجزاير استقل يجزاير استقل Thank you.